ባለፈው ክፍል ላይ ከአልካትራዝ እስር ቤት ለመምረጥ ያሰቡት አራት እስረኞች እቅዳቸው ከታሰሩባቸው ክፍሎች ጀርባ ወደሚገኘው ክፍት መንገድ አልፈው ወደ ላይ ይወጡና አየር ማናፈሻ ቱቦ ወይም ቬንቲሌሽን ቲዩብ ጋር ሲደርሱ ብረቱን ቆርጠው ወደ እስር ቤቱ ጣሪያ መውጣት እንደነበር አይተናል። ነገር ግን እዚህ ጋር ጥያቄ የፈጠረባቸው ነገር ነበር። እሱም እንዴት ከታሰሩበት ክፍል ጀርባ ወዳለው ክፍት መንገድ ይወጣሉ ነው። በዛሬው ቪዲዮ ይህን የምናይ ይሆናል። ላይክ እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ከመታሰሪያ ክፍሎቻቸው የሚወጡበት መንገድ ክፍላቸው ውስጥ በሚገኙ ትናንሽ የአየር ማስገቢያ ቀዳዳዎች በኩል ነው። እነዚህ ቀዳዳዎች በጣም ትናንሽ ናቸው። የሰው ልጅ ሰውነት በዛ በኩል በጭራሽ ሊያልፍ አይችልም። ፍራንክ ሞሪስ መሪያቸውና የእቅዳቸው ማስተር ማይንድ የሆነው የእስር ቤቱ ግድግዳ በጣም እንደደከመ አስተዋለ። ያለ እድሳት ብዙ ዓመት እንደቆየም ተረዳ። በተለይ ደግሞ ጨዋማው የውቅያኖስ ውሃ የእስር ቤቱን ግድግዳዎች በእጅጉ ጎርቷቸዋል። ይሄ ደግሞ ግድግዳዎቹን ለመቆፈር ቀላል እንዲሆን አድርጎታል። አሁንም ግን መቆፈር ከፈለጉ መቆፈሪያ ያስፈልጋቸዋል። ግን ለመቆፈሪያነት የሚያገለግሉ ማንኪያዎችን ከየት ያገኛል? እነዚህ እስረኞች በሆነ መንገድ ወደ ክፍላቸው ማንኪያ ማስገባት ቻሉ። በእነዚህ ማንኪያዎችም ቀን በቀን መቆፈራቸውን ቀጠሉ። ይሄ ፕሮሰስም ብዙ ጊዜ እንደወሰደባቸው ግልጽ ነው። ሳሉት ግድግዳም በማንኪያ መቆፈር፣ ይህን ቀዳዳም ማንኪያ ተጠቅመው እነሱን ማሳለፍ እስኪችል ድረስ ማስፋት ብዙ ወራት ፈጀባቸው። ያው በሚቆፍሩበት ጊዜም የቁፋሮውን ሚስጥራዊነት መጠበቅ ነበረባቸው። አንድም ጥበቃ ሊያያቸውም ሆነ ሊሰማቸው አይገባም ነበር። ከነበሩት ንድፈ ሀሳቦች ውስጥ አንዱ በተለምዶ ቁፋሯቸውን የሚያካሂዱት ሌሎች እስረኞች በሙዚቃ መሳሪያቸው በሚዘምሩበት ጊዜ ለእስረኞች ሁሌ ማታ ማታ ለአንድ ሰዓት ወይም ለአንድ ሰዓት ከሩብ ያህል በሙዚቃ መሳሪያቸው መዘመር ይፈቀድላቸው ነበር። እንደሚታሰበው በዚች ጊዜ ነው አብዛኛው ስራቸውን ፈታ ብለው የሚሰሩት የቁፋሮው ድምፅ ስለማይሰማ። አንዳንዴም እስር ቤት ውስጥ እድሳት በሚኖርበት ጊዜ ድምፅ ስለሚኖር ያኔም ቶሎ ብለው ወደ ቁፋሮ ይገባሉ። እነዚህ ሰዎች በማንኛውም ጊዜ ጥበቆች አይሰሙንም ብለው ካሰቡ አጋጣሚውን ይጠቀሙበታል። ሁሌ ደግሞ ከመካከላቸው ቢያንስ አንድ ሰው አካባቢውን ይመለከታል። ቼክ ለማድረግ የሚመጡ ጥበቃዎችን ይጠባበቃል። አልካትራዝ ውስጥ ብዙ ጠባቂዎች ነበሩ። የሚገርመው ደግሞ የአልካትራዝ እስር ቤት ጥበቃዎች ብዛት ከእስረኞች አንጻር አሜሪካ ውስጥ ከሚገኙ ሌሎች እስር ቤቶች ይበልጥ ነበር። እነዚህ ጥበቃዎችን በእስረኞች ላይ ሁል ጊዜ ድንገተኛ ቆጠራ ያካሄዳል። በቃ በማንኛውም ጊዜ መጥተው በሉ ተነሱ እንቁጠራቸው ይላሉ። ስለዚህ እስረኞቹ በጣም መጠንቀቅ ነበረባቸው። ሌላ የረዳቸው ነገር ደግሞ በእነሱ ዙሪያ የነበሩት ሌሎች እስረኞች ለማምለጥ ፕላን እንዳደረጉ ያውቃሉ። ግድግዳውንም ሲቆፍሩ እያዩቸው ነበር። እንደዛም ሆኖ ግን ለጥበቃዎች አሳልፎ የሰጣቸው ወይም እቅዳቸውን የተናገረባቸው አንድም እስረኛ አልነበረም። አልፎ ተርፎም ሲያግዟቸው ነበር። Myself, when I was a prisoner here, anyone that attempted to escape or wanted to escape, I'd help them all I can. That's the way a good inmate does. He helps another inmate any way he can. You know? Whether you want to go or not, if you can help him, you'll help him. ተመልከቱ ብቻ የእስር ቤት ወንድማማችነት ይሄን። ሲያመልጡ አይተው እኛንም አስመልጡን ካልሆነ እናጋለጣችኋለን አላላቸው። በተቃራኒው ሲያግዟቸው ነበር። እናንተም እንደነሱ ቪዲዮውን ላይክ እያደረጋችሁ አግዙ። የኤፍቢአይ ሪፖርት ላይ የማምለጡን ፕላን የሚያውቁት እስረኞች ብዛት ወደ 80 ሰው አካባቢ ነው ይላል። ከነዛ መሃል ደግሞ አንድም የተናገረባቸው እስረኛ የለም። አስቡት፣ በዚያን ጊዜ 80 እስረኛ ማለት የአልካትራዝ እስር ቤት ግማሽ ማለት ነው። እና ሳሉት እስር ቤት ውስጥ ያሉት ግማሽ የሚሆኑ እስረኞች ስለ ፕላናቸው እያወቁ አንድም ቃል አልተነፈሱም። ምን አይነት ወንድማማችነት ነው? አንድ ምቀኛ ይጥፋ። የነበራቸው መተባበር ደስ ይላል። የእናንተ ደግሞ ይለያል። ቪዲዮአችንን እያየ ሰብስክራይብ የማያደርግ ሰው የለም አለ እንዴ? የቁፋሮ ስራቸው ሲያልቅ የቆፈሩትን ነገር መሸፈን ነበረባቸው፣ ካልሆነ እንደተቆፈረ ያስታውቃል። እሱን ለመሸፈን በካርቱን ከግድግዳው ቀለም ጋር መሳስለው ሳይቆፈር በፊት የነበረውን አይነት ነገር አስመስለው ሰሩ። ይህን የሰሩት ደግሞ እስር ቤት ውስጥ በሚገኘው ወርክሾፕ ውስጥ ነው። ከግድግዳው ጋር እንዲለጠፍላቸው ደግሞ ትንሽ ሲሚንቶ ተጠቀሙ። በካርቱን ከሸፈኑት በኋላ ለራሱ እንደ ተጨማሪ መጠባበቂያ ልብስ ምናምን ያሰጡበት ነበር። ለማንኛውም ከተወሰኑ ወራት በኋላ እነሱን ለማሳለፍ የሚበቃ ቀዳዳ ቆፈሩ። የመቆፈሩ ስራ ግን ገና የመጀመሪያ ስቴፕ ነበር። ፕላናቸው ከታሰሩበት ክፍል መውጣት ብቻ አልነበረም። ከደሴቱን ለመውጣት የሆነ መንገድ ማግኘት ነበረባቸው። እንደሚመስለው ይህ ስቴፕ ከባዱ ፓርት ሳይሆን አይቀርም። ውቅያኖሱን ለመሻገር በሆነ መንገድ መርከብ መስራት አለባቸው። በእስር ቤት ውስጥ ከነበሩት መካኒካል መጽሔቶች ላይ የጎማ ጀልባና ላይፍ ጃኬት የዝናብ ካፖርቶችን በመጠቀም እንዴት መስራት እንደሚችሉ የሚያሳይ ጽሑፍ አገኙ። እነዚህ የዝናብ ካፖርቶች እስር ቤት ውስጥ በብዛት ይገኙ ነበር፣ ደግሞ የሚቆጥራቸው የለም። እነሱም ቀስ በቀስ እነዚህን ካፖርቶች ከየቦታው አንድ በአንድ መስረቅ ጀመሩ። ሌሎች እስረኞችን በመሰብሰብ ሲያግዟቸው ነበር። በመጨረሻም 50 የሚሆኑ የዝናብ ካፖርቶች
ካፖርቶችን መሰብሰብ ቻሉ። እዚህ ጋር ደግሞ ችግር የፈጠረባቸው ይሄን ሁላ ካፖርት የት ሊያስቀምጡት ነው? በተጨማሪም የጎማ ጀልባውንና ላይፍ ጃኬቶችን ለመስራት እንደ ወርክሾፕ የሚሆናቸው ክፍት ቦታ ያስፈልጋቸዋል። ለእንደዚህ አይነት ስራ የሚሆነው ብቸኛ ቦታ ከመታሰሪያ ክፍሎቻቸው በላይ ያለው ፍሎር ነው። ያ አለን ዌስት የአየር ማናፈሻ ቱቦውን ያገኘበት ቦታ ማለት ነው። እዚህ ጋር ደግሞ ችግሩ ቦታው ክፍት መሆኑ ነው። እዚህ ጋር የሚሰሩትን እስረኞች ደግሞ ሁሌ የሚከታተሉ ጥበቆች አሉ። አለን ዌስት ከፍራንክ ወይም ከማስተር ማይንዳቸው በወሰደው መመሪያ መሰረት የሚገርም ትሪክ ተጠቀመ። በእቅዳቸው ውስጥ ወሳኟ ትሪክ ነች ማለት ይቻላል። ከዚህ በፊት እንዳልነው አለን ዌስት ከመታሰሪያ ክፍሎቹ በላይ ያለውን ቦታ በቋሚነት የማጽዳት ስራ አለበት። ጥበቆችንም ይህንን ቦታ ዙሪያውን በአንሶላና በጨርቆች ለመሸፈን እንደምንም አሳመናቸው። በሚያጸዳበት ሰዓት አቧራ ወደታች እንዳይቦን ማለት ነው። እሱም አውቆ እነሱ በዛ በኩል ሲያልፉ አቧራ አይቦንባቸው ነበር ሸፍነው ብሎ እንዲፈቅዱለት። እንደጠበቀውም ተሳክቶለት በአንሶላ እንዲሸፍን ፈቀዱለት። ከዛ ዙሪያውን በአንሶላና በጨርቅ ሸፈነው። ቦታው ቅድም እንደነገርኳችሁ ከመታሰሪያ ክፍሎቹ በላይ የሚገኘው የአየር ማናፈሻ ቱቦ ያለበት ቦታ ነው። አሁን ከእይታ የተጋረደ ራቅ ያለ ለወርክሾፕነት የሚሆናቸው አሪፍ ቦታ አገኙ። በእርግጥ ይሄ ከፍተኛ የሴኩሪቲ ድክመትና የጥበቃዎች ከባድ ቸልተኝነት ነበር። ይሄ ተግባር ለአልካትራዝ ጊዜ ትልቅ ውርደት ነው። ዓለም ላይ ከፍተኛ ጥበቃ የሚደረግበት እስር ቤት ውስጥ ያሉት ጥበቃዎች እንደዚህ አይነት ነገር መፍቀዳቸው በጣም አሳፋሪ ነገር ነው። ነገሩ እጅግ በጣም ከመጋነኑ የተነሳ ኢኒሻል ሪፖርትስ ወይም የመጀመሪያ ዘገባዎች ላይ አልወጣም ነበር። የወጣው እንደ አውሮፓውያን አቆጣጠር በ1990 ወይም ይሄ ክስተት ተከስቶ ወደ 30 ዓመት አካባቢ ካለፈ በኋላ ነው። ጉዳዩ በዚህ ደረጃ አሳፋሪ ነበር። በእውነቱም ይቺ ነገር ነች ፕላናቸው እንዲሳካ ይረዳችሁ። ሶ እነዚህ የሰቀሏቸው አንሶላዎችና ጨርቆች እዛው ባሉበት ቦታ ሆነው ለሁለት ወር ያህል ቆዩ። በእነዚህ ሁለት ወራቶች ውስጥም እስረኞቹ ወደዛ ቦታ እየሄዱ የጎማ ጀልባውንና ላይፍ ጃኬቶቹን ይሰሩ ነበር። ቬንቲሌሽን ቲዩቡን የዘጋውን ብረትም ለመቁረጥ ሲሰሩበት ነበር። ወደ እስር ቤቱ ጣሪያ የሚያደርሳቸው ክፍተት ማለት ነው። በእርግጥም ያንን ቦታ ወርክሾፕ አስመሰሉት። ብዙ እቃዎችንና መሳሪያዎችን ወደዛ ቦታ ማስመለጥ ቻሉ። ግን ደግሞ ዋነኛው ችግር ይህም በሚሰሩበት ጊዜ በመታሰሪያ ክፍሎቻቸው ውስጥ መሆን አይችሉም። ጥበቆች ደግሞ ባልታሰበ ሰዓት ድንገተኛ ቆጠራ ብለው ሊመጡ ይችላል። እንበልና ከመካከላቸው አንዱ በተራው ወደ ላይ ወጥቶ በሚሰራበት ጊዜ ቆጠራ ብለው ቢመጡ ምን ሊያረጉ ነው? እዚህ ጋር ሙሉ ፕላናቸው ነው ገደል የሚገባው። በዚህ ሁኔታ ምን እንደሚያደርጉ በቀጣይ ክፍል አብረን እናየዋለን። እስከዛም ሰላም ቆዩን።